በዛሬው ሀገር የጤና ዳሰሳችን ባለም አቀፍ ደረጃ ስር የሰደዱና ከፍተኛ የጤና ስጋት እንዲሁም ግንባር ቀደም የሞት መንስኤ ስለሆኑት ተላላፊ ያልሆኑ በሽታዎች ጥቂት እንላቸዋለን። በዚህ ምድብ ውስጥ ከሚካተቱት በሽታዎች ውስጥ የልብና የደም ቧንቧ ህመም እንደ የልብ ድካም፣ ስትሮክ የመሳሰሉትን፣ ካንሰር፣ ስር የሰደዱ የመተንፈሻ አካላት በሽታዎች፣ የሳንባ ምችና አስምን ይጨምራል፣ እንዲሁም ስኳር ይጠቀሳሉ። የዓለም አቀፉ ጤና ድርጅት ሪፖርት በየዓመቱ 41 ሚሊዮን ሰዎች ተላላፊ ባልሆኑ በሽታዎች እንደሚሞቱ ይጠቁማል። ይህ አሃዝ በየዓመቱ ከሚከሰቱ ሞቶች መካከል 3/4ውን ይሸፍናል። 77% የሚሆኑት ሞቶች የሚከሰቱት ዝቅተኛና መካከለኛ ገቢ ባላቸው ሀገራት ውስጥ ነው። ትንባሆ መጠቀም፣ አካላዊ እንቅስቃሴ አለማድረግ፣ ጎጂ የሆነ የአልኮል አጠቃቀም፣ ጤናማ ያልሆነ አመጋገብና የአየር መበከል በእነዚህ በሽታዎች አማካኝነት ለሚከሰት ሞት ያጋልጣል። እነኚህ በሽታዎች ብዙውን ጊዜ ከእድሜ መግፋት ጋር ተያይዘው እንደሚከሰቱ ቢነገርም በየዓመቱ ከሚከሰቱ ሞቶች መካከል 17 ሚሊዮን የሚሆነው ከ70 ዓመት በታች ያሉ የህብረተሰብ ክፍሎች ላይ ነው። ይህም ጤናማ ያልሆነ የኑሮ ዘይቤ ውስጥ ያለን ማንኛውንም ሰው እንደሚያጠቃ ማሳያ ነው። እንደ አውሮፓውያን አቆጣጠር ነሐሴ 2022 በታተመ አንድ ጥናታዊ ጽሑፍ ኢትዮጵያ ውስጥ ተላላፊ ያልሆኑ በሽታዎች ስርጭት ከ29% እስከ 35% እንደሆነ ይገልጻል። ይህም ጉዳዩ ፍጹም ቸል ሊባል የማይገባው አሳሳቢ እንደሆነ ያሳየናል። ማህበረሰባችን በዘለማድ የሀብታም በሽታ እያለ የሚመድባቸው የጤና እክሎች የሁላችን ሆነው ደጃችንን እያንኳኩት ይገኛሉ። እነዚህ በሽታዎች ለመከላከል እና ለመቆጣጠር አጋላጭ ሁኔታዎች ላይ ማተኮር ከፍተኛ አስተዋጽኦ አለው። በየጊዜው መመርመር፣ ተጠቂ ሆነው ከተገኙ አስፈላጊውን ሕክምና መውሰድና ማገገሚያ እንቅስቃሴዎችን በማድረግ መከላከል ይቻላል። አገራት በመሪዎቻቸው አማካኝነት በ2030 እናሳካለን ብለው ከወጠኗቸው የዘላቂ ልማት ግቦች አንዱ ተላላፊ ባልሆኑ በሽታዎች አማካኝነት የሚከሰት ሞትን በ1/3 መቀነስ ነው። እንደ ወትሮው ሁሉ ጥንቅራችንን በመልእክቶች እንቋጭ። አካላዊ እንቅስቃሴ በማድረግ፣ ጤናማ አመጋገብን በማዘውተር፣ ትንባሆና ጤናማ ያልሆነ የአልኮል አጠቃቀምን በማስወገድ ተላላፊ ካልሆኑ በሽታዎች እንጠበቃለን።